ለው ይሾም፣ ሁለተኛ እንደገና ሽሞቱም ምንድን ነው? ጸበል ነው እንዴ? በየስድስት ወር እኮ ነው። የሚኒስትሮች ብዛት ለመጨመር ካልሆነ የሚኒስትሮች ብቃትና አቅም ሊያመጡ አይችሉም። ስለዚህ አቅምና ብቃት ያለው ይሾም፣ ሁለተኛ እንደገና ሽሞቱም ምንድን ነው? ጸበል ነው እንዴ? በየስድስት ወር እኮ ነው። በስድስት ወር አዲስ ይመጣል፣ በስድስት ወር አዲስ ይባረራል። ምንድን ነው ይሄ? ይቺ ሀገር ተረጋግታ እንድትሄድ የተረጋጋ አመራር ያስፈልጋታል። መከናወን የሚገባቸውን ትላልቅ ጉዳዮች እያሉ የሀገር ጉዳይ፣ የህዝቡ ጉዳይ፣ የደህንነት ጉዳይ፣ በጣም አንገብጋቢ አገራዊ ጉዳይ እያሉ ምክር ቤቱ በሽመት መስጠትና በሽመት መውረድ ላይ መጠመድ ነው በጣም የሚገርም እያለ አሁንም ደግመን ደጋግመን የኢትዮጵያ ህዝብም እንዲሰማልን ይሄ ምክር ቤት አባልን እንዲገነዘብልን የምንፈልገው የትግራይ ህዝብና ህወሓት እየተገፋ ያለው ህጋዊ ድርጅት እያለ ህጋዊ ባልሆነ ድርጅት ነው ብለን ነው የምናምነው። ምክንያቱም ቢያንስ አልተመረጠም፣ የብልጽግና ፓርቲ አልተመረጠም፣ በህዝብ አልተመረጠም። ስለዚህ ይሄ ብንወደውም ብንጠላውም ቀጣይ ከአራት ወር ኦር ከአምስት ወር የሚታይ ነው እንጂ መመረጡን አለመመረጡ፣ እስካሁን ግን ህጋዊ ድርጅት የትግራይ ህዝብ ወክሎ ያለው ህወሓት ነው። ይሄን ማግለል ማለት የትግራይ ህዝብን ማግለል ነው። ይህንን የሚገለልበትን ስርዓት ህገ መንግስታዊ ስርዓትና የህብረ ብሔራዊ ዲሞክራሲያዊ ስርዓት ፌዴራል ስርዓት እያፈረሰ ስለሆነ ይህን ሹመት በመሰረቱ ትክክለኛ አይደለም የሚል ሀሳብ አለኝ። ከዚህ በፊት ክቡር ጠቅላይ ሚኒስትር ምንድን ነው ሲሉን የነበረ ያለ ትግራይ ህዝብ መንግስት አይኖርም፣ መንግስት ሊኖር ከሆነ እንደ ህዝብ የኢትዮጵያ ህዝብ ሁሉም የብሔር ብሔረሰቦች ህዝቦች እያሳተፈ እንጂ እያገለለ የሚሄድበትን መንገድ ትክክል አይደለም። እየተገለለ ነው የሚለው ያሁን አይደለም፣ ደጋግመን ገልጸነዋል። እየተገለለ ነው ብልጽግና ፓርቲ የሚባለው ከቲፒኤልኤፍ ሳይሆን ልዩነቱ በግልጽ የሚያሳየው ከትግራይ ህዝብ ነው። ይሄ መታወቅ አለበት። ለትግራይ ህዝብ ብልጽግና ፓርቲ አይደለም ወኪል የሚመድብለት። የኔ ወኪል ነው የሚለው ቲፒኤልኤፍ ነው። እገሌ እገሌ የሚባለው ቅድም እንደተባለው በደም አይደለም። በትግራይ ክልል ጽምብላ የሚባል እንደ አቡነ ቶማስ የሚባል ቤተክርስቲያን አለ። እዛ እንደ አቡነ ቶማስ ቤተክርስቲያን አንድ ትንሽ ጠባብ ድንጋይ አለች። ያቺ ጠባብ ድንጋይ ኃጢአት የሰራ የምትይዝ ትይዘዋለች ትባላለች፣ ኃጢአት የሌለው ግን ሾልኮ ይወጣል ይባላል። ስለዚህ እነዚህ ተሻሚዎች ልክ እንደዛች እንደ ድንጋይ በእነዚህ በአራቱ ሾልኮ ሊወጡ ይችላሉ ወይስ ትቀረቀራቸዋለች? ስለዚህ እነዚህ ያልኳቸው ለመግለጽ ከማናቸውም ዜጋ በላይና ከዜጎች ሁሉ ቀድሞ ሕግ አክባሪ ናቸው። የሞሾም አምሮት እንዳይሆን። ስለዚህ ለምንድን ነው እንደዛ ምለው? በአሁኑ ጊዜ አዲስ ሀሳብ ማመንጨት የሚችል ብቻ ነው ሞሾሙ ያለበት። ምክንያቱም ሀገራዊ ሁኔታ ሁላችሁም እናውቋል። ስለዚህ ከዚህ በጣም ወጣሪ ከሆነ ሀገራዊ ሁኔታ የሚያወጣን አመራር ያስፈልገናል። ካለበለዚያ ግን በቃ እንደ እሸት ኑ ስልጣን ቅመሱ ከሆነ የትም አያደርሰን። አዲስ ሀሳብ የሚያመነጭ ካለበለዚያ ግን ለ27 ዓመት የተከማቸው ሀብት የሚካፈል አይደለም የምንፈልገው። ይቺ ሀገር ተረጋግታ እንድትሄድ የተረጋጋ አመራር ያስፈልጋታል። የተረጋጋ አመራር ከዚህ አሁን ፎር ኤግዛምፕል ሞጋቸው
መጉቶ የህዝባችን ጥቅም ማስጠበቅ የሚችል አመራር ያስፈልጋታል። አጀንዳ ይዞ የሚሸነፍ አመራር ያስፈልጋል። ስለዚህ በእነዚህ በዚህ መስፈርት ከመጡ ጥሩ፣ ካለበለዚያ ግን እኔ ምንድን ነው ሳየው በቃ የመንጋ ሽሞት ሆነ። መንጋ እየተባለን የመንጋ ሽሞት አያስፈልገን። ምርጥ የሆኑ ከዚህ ካለንበት ጭንቅ ካለንበት የድህነት የሚያወጡን አመራር አይደሉም። አንድ የሃይማኖት እኩልነትን የማያምኑ አንዱም ሃይማኖት ሌላው ላይ የሚቀሰቅሱ እንደዚሁም በዜጎች መካከል ክፍፍል እንዲፈጠር የሚሰሩ ግለሰብ ናቸው። እኛ በተደጋጋሚ በቪዲዮ በተደገፈ በርካታ ነገር ማለት ይቻላል። እኚህን ግለሰብ እንደዚህ አይነት ሰንስ በጣም ወሳኝ የሆነ ቦታ ላይ የቦርድ አባል ሆኖ መታጫታቸው ራሱ የሚያሳስብ ሆኖ ምንስ ልክ እንዲሆን እየተፈለገ ነው የሚለውን ነገር በተደጋጋሚ ከህዝብ የሚቀርቡ ጥያቄዎችን ወደ ጎን እየተተወየ በዚህ ደረጃ ይመስለኛል። ምናልባት ምን ታመጣላችሁ ከሆነ እኛ እያልን ያለ ነው ልክ አይደለም። ይሄ ግለሰብ ፓብሊክስ አብዛኛውን ህዝብ ማዕከልነት በሚያገለግል ቦታ ላይ ማገልገል አይችሉም። የቀረቡት የቦርድ አባላትን በተመለከተ ግን ወይ ምርጫው በግለሰብ ደረጃ ይሆን፣ ካልሆነ ግን በጥቅሉ የምናጸድቅበት አግባብ ከሆነ ግን ሪዘርቬሽን አለኝ። ቅድም የተነሳውን ስለምጋራ ነው። አንድ በሃይማኖት ልዩነት የሚያምን አላማው አድርጎ ማህበረሰብን በቪዲዮም በቀጥታ ስርጭትም ጭምር ማህበረሰባዊ ተጽዕኖ የሚፈጥር አካል የፕረስ ድርጅት እንዲሆን በግሌ አልፈቅድም። የተከበሩ አቶ ዳንኤል ክብረትን በተመለከተ ማለት ነው። ሰው መቅረብ ካለበት ወይ በግለሰብ ደረጃ ይቅረብ፣ ካልሆነ ግን ሪዘርቬሽን ያለን ሰዎች በህጉ መሰረት እኔ እውቅና የሌለኝ መሆንን ለማንሳት ነው። ሰው እንዲያውቁት የተላለፈ ነው። ይሄ ደግሞ በህገ መንግስቱ እንደጠቀሰው አንቀጽ 74 ንዑስ አንቀጽ 2 ላይ የጠቀሰው ለምክር ቤቱ ለተከበረ ምክር ቤት ቀርቦ መጽደቅ ሲገባው ለምክር ቤቱ ሳይጸድቅ ሽመቱ የተሰጠ በመሆኑ ይህ ህገ መንግስታዊ ነው የሚል እምነት ነው ያለኝ። ይሄ ሲደረግ አንድም የምክር ቤቱን ስልጣን መጋፋት ነው፣ ለምክር ቤቱም ንቀት የሚያሳይ ነው። ለምክር ቤቱ ብቻ ሳይሆን የእንደ ህዝብ ተወካይነታችንም ለኢትዮጵያ ህዝብም ንቀት ነው ብዬ ነው የማምነው። ይህ ሆኖ ሲያበቃ በጥር 6 ለተሰጠ ሹመት እንደገና ከትናንት በስቲያ በ19 በተጻፈ ደብዳቤ ይህ ምክር ቤት እንዲያጸድቀው መጠየቅም እኔ ተገቢነት የለውም፣ የህገ መንግስታዊ አካሄድ ነው የሚል እምነት ነው ያለኝ። በሁለተኛ ደረጃ ይሄ የህገ መንግስታዊ የሆነ አካሄድ እንዳለ ሆኖ ከቀረቡ ተሻሚዎች ውስጥ አቶ መላኩ አለበል ቀደም ሲል በዋልታ ቲቪ ቀርበው በሰጡት ኢንተርቪው ወደ ትግራይ የሚሄደውን ፌደራል መንገድ መዘጋቱ ተገቢ ነው፣ በህግ የሚጠረጠሩ ወንጀለኞችን የደበቀ ህዝብ ስለሆነ መዘጋቱ ትክክል ነው የሚል መግለጫ ሰጥተዋል። ህዝብን በዚህ አይነት መልኩ ለማንበርከክ ለማሸማቀቅ የሚያስብ ሰው እንደ እኔ ጤነኛ አስተሳሰብ አለው ብዬ አላምንም። ጸረ ህዝብ የሆነ አስተሳሰብ ነው። ከትናንት በስቲያ በአቃቤ ህግ ለዚህ የተከበረው ምክር ቤት በቀረበው ሪፖርትም የተጠረጠሩ ወንጀለኞችን ከማቅረብ አኳያ ችግሩ በሁሉም ክልሎች እንደነበረ በተለይም እሳቸው በምክትል ፕሬዚደንትነት የሚመሩት የአማራ ክልልም በዚሁ ተጠያቂ እንደሆነ የቀረበበት ሁኔታ ነው ነበር። ይህ ሆኖ እያለ ግን በትግራይ ላይ መንገድ መዘጋቱ ትክክል ነው በሚል በሁለቱም ህዝቦች መካከል በሁለቱም ክልሎች መካከል ህጋዊ የሆነ የንግድ ልውውጥ እንዳያደርግ
እንዳይደረግ ያወጁ ግለሰብ የንግድ ሚኒስትር አድርጎ መሾም ለእኔ ቧልት ነው የሚሆንብኝ፣ ቀልድ ነው የሚሆንብኝ። ስለሆነም ቅድም እንዳልኩት ከስረ መሰረቱ ህገ መንግስቱን የጣሰ አካሄድ ያለው መሆኑ ቦርዲያ ደግሞ ግለሰቡ ላይ ያለኝ አስተያየት ነው። በሶስተኛ ደረጃ ማንሳት የምፈልገው ከዚህ በፊት ንግድና ኢንዱስትሪ ሲመሩ የነበሩት ወይዘሮ ፈትለወርቅ የተነሱበት ምክንያት በብልጽግና ፓርቲ የፌስቡክ ድረገጽ ላይ እንደተገለጸው በብቃት ማነስ ሳይሆን በግልጽ መቀመጥ ያለበት የህወሓት አባል የህወሓት አመራር ስለሆኑ ነው። ይሄ ደግሞ በእሳቸው ላይ ብቻ ያነጣጠረ ሳይሆን በአዲስ አበባም እስከ ወረዳ ድረስ ያሉ ከ200 በላይ የሚሆኑ የህወሓት አባላት የተለየ የፖለቲካ አመለካከት ስላላቸው መደመርን ስላልፈለጉ የተወሰደ የማግለል እርምጃ መሆኑ ተሰምሮ መቀመጥ አለበት የሚል እምነት አለኝ። አመሰግናለሁ። አመሰግናለሁ የተከበረ ምክትል አፈ ጉባኤ። ያው ከኔ በፊት እንደተገለጸው እንዳለ ሆኖ እኛ እንደ ህወሓት ፌዴራሊዝም የምንደግፍ ነው። ፌዴራሊዝም ስንደግፍም ለህወሓት የተሰጠው ወንበሮች አሉ። ህወሓትም የህዝብ ትግራይ የመረጠው ድርጅት ነው እንዲያደግ አባል ሆነው። ይህንን ግን የአህዳው ስራ በአንድ ሰው የምትሽከረከር አገር ለህዝብ ትግራይ ወደ ጎን ተሰልፎ፣ ምክንያቱም ህዝብ ትግራይ የወከነው ድርጅት ፓርቲ አለ። ያንን ፓርቲ ሳይወክለው ጠቅላይ ሚኒስትሩ የፈለገው እያወረደና እያስቀመጠ መሄድ አግባብ አይደለም። ህዝብም ለኢህአዴግ የወከለው ባለው ህግ መሰረት ስለሆነ አግባብ አይደለም፣ ህጋዊ አይደለም። ይህንን ምርጫ ተካሂዶ እስከሚጨረስ ድረስ ለኢህአዴግ ነው የወከለው ህዝቡ። ይህንን ማቅረቡ ትክክል አይደለም ብዬ ለማቅረብ ነው። አመሰግናለሁ። አመሰግናለሁ ክብርት ምክትል አፈ ጉባኤ። እኔ ጥቂት ሀሳብ ለመስጠት ፈልጌ ነው። እንደምታወቀው በህገ መንግስቱ ላይ እንደተቀመጠው የህዝብ ተወካዮች ምክር ቤትም በረጅም ጊዜ እዚህ ምክር ቤት ቆይታችን እንደምናውቀው ጠቅላይ ሚኒስትሩ በህዝብና በመንግስት የተሰጣቸውን ኃላፊነት ሊወጡላቸው የሚችሉትን ኃላፊዎች ካቢኔያቸውን የማደራጀት ስልጣን የተሰጣቸው ነው። ይሄ ዛሬ አዲስ አድርገን እዚህ የምናነሳው ጉዳይ አይደለም። ዓላማቸውን ሊያስፈጽሙ ከግብ ሊያደርሱ የሚያስችሏቸውን ካቢኔዎች ካቢኔ የማደራጀት በስራ ሂደት ውስጥ እየገመገሙ እያዩ የቦታ ለውጥ የማድረግ ከኃላፊነት የማንሳት ሹመት የመስጠት የጠቅላይ ሚኒስትሩ ህገ መንግስታዊ ኃላፊነት ነው። እንደገና ዛሬ በምክር ቤት ደረጃ ለኃላፊነት የቀረቡ እጩዎች ወይም ተሿሚዎች በተለያዩ ኃላፊነት ደረጃ የሰሩ ህዝባዊ ለውጡንም ተሸክመው ሊያሻግሩ የሚችሉ የበቃ እውቀት ያላቸው እያንዳንዳቸውን በስራ ሂደት ውስጥ የምናውቃቸው የተሰጣቸውን ኃላፊነት ሊወጡ የሚችሉ መሆናቸውን በግልጽ የምናውቃቸው ሰው ናቸው። ዶክተር አብርሃምም ዶክተር ጌታሁንም ከአዲስ አበባ ዩኒቨርሲቲ መምህርነት ጨምረው ንግድና ኢንዱስትሪ ሆነው የተሾሙትም በተለያዩ ኃላፊነት ውስጥ እየበቁ እያደጉ የመጡና አሁን ጠቅላይ ሚኒስትሩ የሰጣቸውን ኃላፊነት ሊወጡ የሚችሉ ጠቅላይ ሚኒስትሩን መርጠው በማቅረባቸው ምክር ቤቱ ተቀብለው የተሰጣቸውን ኃላፊነት ሊወጡ ይችላሉ ብለው ተቀብለው ማጽደቁ ለቀጣይ ስራ አገራችን ለሚጠብቃት የልማት ኃላፊነቱን ሊሸከሙ የሚችሉ በመሆናቸው
በሙሉ ድምጽ ተቀብለም ማዝረቅ ይገባናል የምል እምነት ኖሮኝ ንቀት ህገ መንግስት ጥሰት የምለው አባባል ከህገ መንግስቱ ለጠቅላይ ሚኒስትሩ ከሰጣቸው ኃላፊነት የማይመጥናቸው መሆኑን ለመግለጽ ነው። አመሰግናለሁ። የተከበረው አቶ ታደሰ። አመሰግናለሁ። ክብርት ምክትል አፈ ጉባኤ፣ አሁን ሐሳብ ልሰጥ የፈለኩ በህገ መንግስቱ አንቀጽ 7 የጠቅላይ ሚኒስትሩ ስልጣንና ተግባር ተብሎ የተቀመጡ ዝርዝሮች አሉ። እስከ 13 ድረስ ጠቅላይ ሚኒስትሩ በርካታ ተግባራት የመፈጸም ኃላፊነት አለባቸው። የሚኒስትሮች ምክር ቤት የሚያወጣቸውን ፖሊሲዎች፣ ምክር ቤቱ የሚያወጣቸውን ህጎች፣ የሚኒስትሮች ምክር ቤት ያወጣቸውን ፖሊሲዎች፣ ደንቦች፣ መመሪያዎች፣ ውሳኔዎች ተፈጻሚነታቸውን ይከታተላል የሚለው ይሄ ጠቅላይ ሚኒስትር እዚህ ሲሽ ማንንም ይሁን ወልደ ማርያም ይሁን ገብረ ማርያም ጠቅላይ ሚኒስትር ሆኖ የሚሾም ሰው ሀገሪቱ ያወጣቻቸውን መንግስት ፈጽማቸዋል ብሎ ያቀዳቸውን እቅዶች ተግባራዊነታቸውን የሚከታተል አፈጻጸማቸውን የሚገመግም ችግር ካለም መፍትሄ የሚሰጥ የተሻለውን ስራ ወደፊት እንዲራመድ የሚያደርግ ኃላፊነት የተሰጣቸው ናቸው። ይሄን ለመፈጸም ደግሞ በስራ ግምገማቸው በሚኒስትሮች ምክር ቤት ያለውን ግምገማ ቀርቦ ቢሆን ኖሮ እዚህ እነዚህ ሰዎች ድክመት የላቸውም የወረዱ ሰዎች ወይም ደግሞ እነዚህ የሚሾሙ ሰዎች እንደዚህ እንደዚህ ችግር አለባቸው የሚል በተጨባጭ መረጃ ይመጣ መስማት ይቻላል። አሁን ግን እኔ ዶክተር አብርሃምን ቀደም የተከበሩት ወርዶፋ እንዳሉት በጣም ቫይብራንት ሰው ናቸው። እነት ለመነጋገር ባለፈውም እዚህ ሪፖርት የመብራት ሲቀርብ ያላቸው ብቃትም አሁን የተነበበው ሲቪ በራሱ ምንም የሚወጣላቸው ነገር አይደለም። ዶክተር ኢንጂነር ጌታው መኩሪያም እናቃለን ኢኖቬሽን እና ቴክኖሎጂ ሚኒስተር ሲመሩ፣ አቶ መላኩ አለበል እኔ ከተማሪነታቸው ጀምሮ ነው ማቃቸው። እውነት እንነጋገር ከተባለ ከሃይ ስኩል ተማሪነታቸው ጀምሮ አቃቸዋለሁ። ህዝባዊ አመለካከት ያላቸው ናቸው። እውነት እንነጋገር ከተባለ በምን ይለካል? ህዝባዊ አመለካከት ያለው ሰው የሚለካው በተግባሩ ነው። ምንድነው ሲሰሩ የነበረ? በክልሉ ውስጥ በተመደቡበት ሙያ ምን አይነት ስራ ነበር ሲሰሩ የነበረ? ህዝብን የሚጎዳ የሀገርን ጥቅም የሚጎዳ የብቃት ማነስ የታየባቸው ሆነው ተገምግመው አያውቁም እውነት ለመነጋገር። ስለዚህ አሁን ለዚች ሀገር የምናስብ ከሆነ አገሪቱ ያቀደቻቸው ቅዶች ወደፊት ሄደው ህዝቡም ለውጡን አመጥቶ በዛ ለው ተጠቃሚ እንዲሆን ከተፈለገ ለጠቅላይ ሚኒስትሩ ለሚያመጧቸው እጮች በተጨባጭ መረጃ ካለ በተጨባጭ በዶክመንት ይቀርብ እንጂ በዶክመንት ባልቀረበ መረጃ ባልቀረበ ነገር ላይ ሰዎችን ያቀላላል። ጠቅላይ ሚኒስትሩ እቅዳቸው ወደፊት እንዳይሄዱና ነገ ከነገ ተስተካክለው እንዲወርቁ የሚያረክ ስራ መስራት ያለብን አይመስለኝም። ስለዚህ እንደ ምክር ቤት እንደ ህዝብ ተወካይ እኔ ራሴን አይደለም ማየው፣ ዛሬ ህዝቡንም ማየው፣ የኢትዮጵያን ህዝብንም ማየው፣ ያንድ ብሔር አይደለም ማየው፣ የኢትዮጵያን ህዝብ ካየን እነዚህ ሰዎች የንግድ ስርዓቱ እኮ የኢትዮጵያ ውስጥ ይታወቃል እኮ የንግድ ስርዓቱ የት ላይ ነው ያለ? ዛሬ አልተሻሻለም ብለን ባለፈው አመት እዚህ አልገመገምን ንግድ ሚኒስትርን ገምግመናል። እዚህ አልተሻሻለም፣ ለውጥ አልመጣም፣ እዚህ ገምግመናል። ያን ግምገማ እኛ ራሳችን የገመገመውን አሁን በሌላ አካል ሲመጣ መልሰን መቃወም ያለብን አይመስልምና ብናጸድቀው በሙሉ ድምጽ የተሻለ ይሆናል፣ ይችን ሀገር ይጠቅማል የሚል አስተያየት ለመስጠት ነው። አመሰግናለሁ። እንቀጥል እንዴ ክርክሩ? አረ እስቲ ወደዚህ ሂድል እስጥ። አመሰግናለሁ። የተከበሩ ምክትል አፈ ጉባኤ፣ ምናልባት እዚያው የምንከራከረው ትክክለኛ ባልሆነ መንገድ እንደሆነ ስለተሰማኝ ነው እጄን ያነሳው። አንደኛ በህገ መንግስቱ ለጠቅላይ ሚኒስትሩ የተሰጠው ስልጣን አለ፣ ህገ መንግስቱ ነው የሰጠው። ሚኒስትሮችን ይመለምላል፣ እዚህ ምክር ቤት አቅርቦ ያስጸድቃል። አፈጻጸማቸውን ተከታትለው ትክክል አይደሉም፣ ፖሊሲውን በአግባቡ እያስፈጸመ አይደለም፣ ስራውን ኢፌክቲቭሊ በሆነ መንገድ እየፈጸመ አይደለም ባለ ሰዓት ላይ ሚኒስትሮችን የማንሳት ስልጣን አላቸው። ይሄ ስልጣንን ተጠቅሞ በዚህ ምክር ቤት
አሁን የተነሱትን የንግድ ሚኒስትርን ብቻ አይደለም፣ ብዙ ሚኒስትሮች ከዚህ በፊት ተነስተዋል። ይሄ ምክር ቤትም ያውቃል። የእሳቸው አዲስ የሚሆንበት ሁኔታ ያለው አይመስለኝም። ሲሾሙ የድርጅት መሪ ሆኖ አይደለም የሚሾሙት፣ የሀገር መንግስት የኢትዮጵያን መንግስት ለመምራት ነው፣ ስራ ለመምራት ነው፣ የመንግስትን ስራ ለማስፈጸም ነው እዛ የተሾሙት። ከሚኒስትርነትም ሲነሱ ከድርጅት መሪነት አልተነሱም፣ እዛው እየሰሩ ናቸው። ስለዚህ ይሄ ነገር ተገቢ አይመስለኝም። የመንግስትና የድርጅት ስራን መቀላቀል የለብንም። አሁንም በቦታቸው ሌሎች ሰዎች በሚሾሙበት ሰዓት ላይ ጠቅላይ ሚኒስትሩ ትክክለኛ ናቸው፣ ስራውን ያስፈጽማሉ የሚሉ ሰዎችን ያመጣሉ፣ ምክር ቤቱ ያጸድቃል። እሱ ብቻ አይደለም፣ ጥር 6 በጠቅላይ ሚኒስትር ጽህፈት ቤት ሹመቱ ተገልጿል፣ ትክክል ነው። እስከ ዛሬ ድረስ ግን ለምክር ቤቱ ያልቀረበው አልቀረበም፣ ትክክል ነው። ነገር ግን አሁንም እኮ አጽድቁልኝ፣ ምክር ቤቱ በተሰጣቸው ስልጣን መሰረት ሹመት ለሰጧቸው ሰዎች እውቅና ስጡልኝ ብሎ ነው ወደዚህ ምክር ቤት ያቀረበው። ሳይቀርብ ቢቀር ነበረ የህገ መንግስት ጥሰት ልንል የምንችለው። እስከቀረበ ድረስ ይሄ ምክር ቤት ካጸደቀ ጊዜ ጀምሮ ጸድቋል፣ ህጋዊ እውቅና ይዘው ይቀጥላል እንጂ እኔ ትክክለኛ ስላልመሰለኝ በተባበረ ድምፅ ብናጸድቅ ጥሩ ነው ብዬ አስባለሁ። አመሰግናለሁ። አሁን የተሰጠውንም ሀሳብ አስተያየትም አካሄድ ስለሆነ ስነስርዓት ስነስርዓት እኔ ካልፈቀድኩ መናገር አይቻልም። ስነስርዓት ከአፈ ጉባኤ ፈቃድ ሲገኝ ብቻ ነው መናገር የሚቻል። ስነስርዓት ታረጋላችሁ። እኔ ስፈቅድ ብቻ ነው መናገር የሚቻለው። ነገሩ ነገሮች ትክክል አይደሉም። ስነስርዓት ሳይፈቀድ መስጠት እንኳ ብፈልግ ከስነስርዓት ውጪ ለተናገራችሁ ወይም ስነስርዓት ላላችሁ ሰዎች አልሰጥም። ስነስርዓት ታረጋላችሁ። ስለዚህ ሁለት ወይ ሶስት እድል ብቻ ጨምርና ወደ መንግስት ተጠሪ እወስዳለሁ። የተከበሩ አዎ፣ አመሰግናለሁ። የተከበሩ ምክትል አፈ ጉባኤ ቁም ለርሶ። እሺ፣ አመሰግናለሁ። የተከበሩ ምክትል አፈ ጉባኤ፣ እኔም ያለኝ ሀሳብ መጀመሪያ ከኔ በፊት የተናገሩትን የተከበሩ የምክር ቤት አባላት ያሉትን ነገር እጋራለሁ። ምክንያቱ አሁንም እየተነሳ ያለ እነዚህ ተሿሚዎች ደብዳቤው የደረሳቸው ጥር 6 ነው። ደብዳቤው በእጃቸው ደርሶ ስራ ጀምረዋል። ስራ ከጀመሩ በኋላ ወደ ምክር ቤቱ መምጣት ለምክር ቤቱና ምክር ቤቱን ለወከለው ሕዝብ ንቀት ነው የሚል የተናገሩትን እኔ እጋራለሁ። ይህን ብዬ የኢትዮጵያ ሕዝብ የሚያውቀው ውክልና የሰጠው ለኢህአዴግ ነው። ከኢህአዴግ አባል ድርጅቶች አንደኛው ህወሓት ነው። ህወሓት በሚኒስትሮች የራሱ ድርሻ አለ። ከስልጣናቸው የተነሱ የህወሓት አባል እንግዲህ በምክር ቤት አባላት እየተነገረ እንዳለ ብቃት ያላቸው የላቸውም ብሎ ይሄ ምክር ቤት ገምግሞ ከሆነ እኛ ላቅም አልሰማሁም። ከሀያዎቹ ሚኒስትሮች የተነሱ ሚኒስትር ወይዘሮ ፈትለወርቅ ብቃት የላቸውም፣ ለስራቸው ብቁ አይደሉም ብሎ ገምግሞ ከሆነ እንግዲህ ምስክርነቱ ሊናገር ይችላል። በምክር ቤት ግን እንደዚህ ተብሎ አልተገመገመም። ብቃታቸው የሚመሰከረው በሚያቀርቡት ሪፖርት ነው፣ በስራቸው ነው። ምክር ቤት ባልገመገመበት፣ ሀሳብ ባልሰጠበት በብቃታቸው ነው የሚል እንደ መደራደሪያ መቅረብ የለበትም። ሁለተኛ ነገር እሳቸው ጥሩ ተነስተዋል። የትግራይን ህዝብ የእሱ ድምፅ ሆኖ ውክልናው እንዲያረጋግጥለት፣ እንዲሰራለት፣ እንዲወክልለት የመረጠው ህወሓትን ነው። አሁን ህወሓትን ወክሎ በዚህ የተሾመ ማን ነው? ማን ነው? የትግራይን ህዝብ ወክሎ የተሾመ ማን ነው? የለም። ውክልናው እንደማመጥ የተከበራቸው የምክር ቤት አባላት
ውክልናው ለህወሓት እስከሰጠ ድረስ የሙሽም አካል ህወሓትን ማወቅ አለበት፣ የትግራይ ህዝብ መስማማት አለበት። ካልሆነ በስተቀር አሁን የፈለገው ሰው ያወጣ የፈለገው ሰው ሞሽም በትግራይ ህዝብ ያለው ንቀት የሚያመሰክር ነው። አሁንም ንቀት ነው። አሁንም ለትግራይ ህዝብ መግፋት ነው። የትግራይን ህዝብ ድምጽ ያልሰጠበት ያልመረጠበት ያልወከለበት አምጥተህ ሞሽም ማለት ንቀት ነው። አሁንም አራት ነጥብ። አሁን ሰውየው እከለ ብቁ ነው እከለ እውነት ለመናገር ከሆነ የሚባል እውነት ለመናገር ብቁ ከሆነ ወሰዷቸውና በክልላቸው ሹማቸው። አዎ የሚፈልጉ በጣም የሚፈልጉ ሰው ከሆነ ማለት ነው። የትግራይ ህዝብና የህወሓት ወኪል እስካልሆነ ድረስ ሹመቱ አንቀበለው። ተቀበሉት። ምንድነው? አይታየኝም እኮ መብራቱ ምንድነው? እባካችሁ አይታየኝም የሚወጣች እስቲ ዛጋል። እሺ አመሰግናለሁ፣ ተሰጥቶኛል። አመሰግናለሁ የተከበሩ አፈጉባኤ። ሜቢ ባለፉት 10 አመታት እዚህ ነው የቆየሁት፣ አውቃለሁ። ሚኒስቴሮች ብዙ ጊዜ በህገ መንግስቱ መሰረትም ሲደረግ የነበረው ጠቅላይ ሚኒስትር እዚህ አምጥቶ ነው የሚያሾመው። ለሁለት ሶስት ወር ሰርቶም እዚህ መጥቶ ያጸደቅንበት ጊዜም ነበር፣ ባለፉት አመታት ማለት ነው። ይሄኛው ምንም ከዛ የተለየ የሚያደርግ ነገር የለም። ስለዚህ አሁንም ይጽደቅልኝ ነው፣ ባለፈው ቅድም እንደተጠቀሰው ይጽደቅልኝ የሚል ነው የመጣ። ይሄ ምክር ቤት አለማጽደቅ ይችላል፣ ማጽደቅ ይችላል። ሶ ከጸደቀ ነው ወደ ስራ የሚገባ ማለት ነው። ስለዚህ እንዲጸድቅ ነው የመጣው፣ ጸድቆ የመጣ ነገር አይደለም። ስለዚህ ያለው ሁኔታው እዚሁ ምክር ቤት እጅ ላይ ነው ያለው። ምክር ቤቱ የማያጸድቅ ቢሆን ኖሮ ወደዚህ የሚመጣበት ምንም ምክንያት አይኖርም። ሶ የመጣበት ምክንያት ከዚህ በፊትም ስንሰራበት የነበረው ስደረግ የነበረው ለሹመት የሚሆኑትን የሚኒስትሮች ምክር ቤት አባላትን በብቃታቸው መልምሎ ወደዚህ የሚያመጣው ጠቅላይ ሚኒስትሩ ነው። ከዚህ በፊት የነበሩ ጠቅላይ ሚኒስትሮችም ይሄንን ነው ሲያደርጉ የነበረው። ምንም የተለየ ነገር የተፈጠረ ነገር የለም። ስለዚህ ይሄ ምክር ቤት የማጽደቅ ያለማጽደቅ የምክር ቤቱ ጉዳይ ሆኖ ከአሰራር ጥሰት አንጻር የተለየ የተፈጠረ ነገር ስላልሆነ ነገሮችን መቀላቀሉ ጥሩ አይመስለኝም። ከዚህ ከሚኒስትሮች ጋር የምነሱ ነገሮች እኔ ከዚህ በፊትም ብዙ ሰዎች ተነስተዋል፣ ብዙ ሚኒስትሮች ተነስተዋል። እኔ ፐርሰናሊ አሁን ስለ ሰዎች ብዙ መናገር አስፈላጊ ሆኖም አይታየኝም። እከሌ ተነሳ እከሌ ለምን ተነሳ ተብሎ እዚህ ምክር ቤት አንድም ቀን ተነስቶ አያውቅም። ሶ ዛሬ አዲስ የሚሆንበት ምክንያት አይኖርም። ስለዚህም ለስራዬ አመቸኛል፣ እነዚህን ሰዎች ብቀይር ይሻለኛል ብሎ ጠቅላይ ሚኒስትሩ ከቀየረ አሁን የቀረቡ ሰዎች ላይ እምነት ካለ እሱን ማቅረብ፣ ስላለፉት ግን የተለየ ለአንድ ሰው ብቻ የምንከራከርበት አሁን ሌሎችም የተነሱ አሉ፣ የሚያከራክር ነገር ያለም አይመስለኝም። ከዛ ባለፈ እኔ ህወሓት ብቻ ነው ፌዴራል የምለው እኔ እስከማውቀው ድረስ የምንከተለው ስርዓት የፌዴራላዊ መንግስት ነው። ሶ እየገነባን ያለነው ስርዓት የፌዴራል ስርዓት ነው። ሶ እኛ እዚህ ያለነው ፌዴራሊስት ነን። እኔ ብቻ ነኝ ፌዴራል የምል ነገር ያለ አይመስለኝም። ስለዚህ እኛ እስከምናውቀው ድረስ ብልጽግና ፓርቲ ውስጥ ያሉ ሰዎችን መልምሎ የማምጣት የጠቅላይ ሚኒስትሩ ነው። ህወሓት ደግሞ በራሱ ፍላጎት ከብልጽግና ለቆ እስከሆነ ድረስ ከህወሓት የመምረጥ ግዴታ ያለበት አይመስለኝም ጠቅላይ ሚኒስትሩ። ከዛ ባለፈ የትግራይ ህዝብና ህወሓት አንድ ነው የምለው ሊሆንም አይችልም። እሱ ህወሓት ፓርቲ ነው፣ የትግራይ ህዝብ ህዝብ ነው። ፓርቲ ዘላለማዊ አይደለም፣ የትግራይ ህዝብ ዘላለማዊ ነው፣ ይኖራል፣ ይቀጥላል። የኢትዮጵያ ህዝብ አካል ነው። ስለዚህ ከህወሓት አለመምረጥ ማለት ከትግራይ ህዝብ አለመምረጥ ማለት አይደለም። ስለዚህ የቀረበው እጩ የትግራይ ህዝብ ልጅም አለበት፣ የትውልድ ቦታም ቅድም ስጠቀስ ነበር። እኔ ፐርሰናል ያላውቀውም አድግራት ስባል ነበር። አድግራት እኔ የማውቀው የትግራይ አካል ነው። ስለዚህ ከትግራይ ህዝብ ውስጥ የተመረጠ ሰው የትግራይን ህዝብ ይወክላል ማለት ነው።
ስለዚህ እኔ ብቻ ነኝ ትግራይን የምወክል የምል ሰው እኔ እሱ ነው ትክክል ያለው ነው እሱ ነው ስህተት ነው ብዬ የማስበው። ስለዚህ መሆን ያለበት እሱ መያዝ ያለበት ይመስለኛል። እኔ ብናጸድቀው የተሻለ ነው። ከዚህ በፊትም ስንሰራበት የነበረው አሰራር ነው። አሰራሩ የተጣሰበት ምክንያት የለም። ስለዚህ የቀረቡትን እጩዎች ብናጸድቅ የተሻለ ነው የሚል ሀሳብ አለ። የተከበራችሁ የምክር ቤት አባላት አንድ ሀሳብ ላቅርብና ብትቀበሉ ጥሩ ነው። ይሄ በፖለቲካ ፓርቲዎች መካከል የሚደረግ ክርክር ወደ መሆን እየሄደ ነው። አሁን አጀንዳችሁን ብቻ ይዘን ነው መወያየት ያለብን። የቀረቡ ሚኒስትሮች ብቁ ናቸው ብለን እናምንባቸዋለን፣ እናጸድቃለን። ብቁ አይደሉም ካልን አናጸድቅም። እሱ በእኛ ስልጣን እጅ ያለ ነው፣ በምክር ቤት አባላት ማለት ነው። አለዛ ግን በሀገር በሙሉ ያለ ነገር እዚህ ምክር ቤት እያመጣን በዚህ ክርክር ከቀጠልን ዛሬ አይደለም ነገም አንጨርስም። ስለዚህ እኔ እንደ ምክር ቤቱን እየመራሁ እንዳለሁበት ስልጣኔ በቂ ውይይት ተደርጓል፣ መነሳት ያለባቸው ነገሮች ተነስተዋል። ይበቃል ብዬ ነው የማስበው። የመጨረሻ እድል ለተከበሩ አምባሳደር መስፍን ነው የምሰጠው። አመሰግናለሁ። የተከበሩ ምክትል አፈ ጉባኤ፣ አንዳንዶቹ ሀሳቦች ላይ የምክር ቤት አባላት አስተያየት ሰጥተዋል። በቀሪዎቹ ላይ አስተያየት ለመስጠት ነው። እንግዲህ ያለንበት ወቅት በፖለቲካ አደረጃጀታችን ውስጥ አንዳንድ ለውጦች የተደረጉ በመሆናቸው ምክንያት ይህን ተከትሎ እዚህ ቤት በሚቀርበው ሹመት ላይ ሀሳብ መንሳትና ከተለመደው ወጣ ባለመልኩ መከራከር የሚጠበቅ ነው። ሆኖም ግን ብዙዎች እንዳስቀመጡት ይህንን ጉዳይ ለሕገ መንግስቱ ለጠቅላይ ሚኒስትሩ በሰጠው ትልቅ ኃላፊነት ከዛ በመቀጠልም ደግሞ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ በአጠቃላይ የምክር ቤት ውሳኔ በምናስተላልፋባቸው ባህሎች መሰረት ነገሮችን መመልከት ጠቃሚ ይሆናል የሚል አመለካከት ነው ያለኝ። ከዚህ በመነሳት ለተነሱ ጥያቄዎች ሀሳብ ለመስጠት ሹመቱ ጥር 6 ቀን ቀርቦ በሚዲያ ተነግሮ ነበር። ለምክር ቤት ሳይቀርብ ነው የተነገረው። ስለዚህ ይሄ ትክክል አይደለም የሚል ሀሳብ አለ። የተከበራችሁ የምክር ቤት አባላት በዚህ ሀሳብ ላይ አልፎ ቴክኒካል የሆኑ ችግሮች ሊያጋጥሙ ይችላሉ። ዋናው ትልቁ ጉዳይ ግን ወደዚህ ምክር ቤት በአሰራሩ መሰረት ቀርቦ እንዲጸድቅ እየተጠየቀ ነው ያለው። ከዛ ውጪ ግን በቴክኒካል ምክንያት መረጃዎች ወጥተው ሚዲያ ላይ በመነገራቸው ምክንያት ያንን ህጋዊ ነው ትክክለኛ ነው ብሎ መውሰድ የሚቻል አይደለም። የምክር ቤት አባላቱም እንደሚያውቁት በህገ መንግስቱም እንደሚታወቀው የሚኒስትሮች ምክር ቤት አባላት ካቢኔ አባላት በየትኛውም ሁኔታ ምክር ቤት ቀርቦ እስካልጸድቁ ድረስ ህጋዊ ሊሆኑ አይችሉም። ስለዚህ የሚነገረው ንግግር እንጂ ህጋዊ ሊሆን አይችልም። ምክር ቤቱ አባላት እንዳቀረቡት ጥያቄ ትክክለኛና ህጋዊ ሊሆን የሚችለው ጠቅላይ ሚኒስትሩ በአሁኑ ሰዓት እነዚህን የምክር ቤት የካቢኔ አባላት ለስራዬ ያስፈልጉኛልና ለሀገር ይጠቅማሉና ተቀበሉና አጽድቁልኝ ብሎ የጠየቁትን ነው ህጋዊ አድርገን መቀበል ያለብን ማለት ነው። በሂደቱ የተፈጠሩ አንዳንድ ጉዳዮችን እንደ ማስተካከያ እንደ እርምት ወስዶ ለቀጣይ ስራ መውሰድ ይጠቅማል የሚል ነገር ነው ያለኝ። በመሆኑም አሁን ዛሬ የምንሰራው ስራ ያንን ነገር ባንሰራው ኖሮ ነበር ይህ ህገ መንግስታዊ ሊሆን የሚችለው። አሁን እያደረግን ያለው ትክክለኛ ህገ መንግስታዊ አሰራሩን ምክር ቤቱና ህዝቡ የሚያውቀውን ህገ መንግስታዊ የሆነ ነገር በስራ ላይ የዋልን ያለንበት ሁኔታ ነው። ስለዚህ ከዚህ አንጻር ህገ መንግስትን እያስከበርን እንጂ ህገ መንግስታዊ ያለመሆንን እያጠናከርን እንዳይደለን በደንብ ሊታወቅ ይገባል የሚል ነገር ነው ያለኝ። ከዛ ባሻገር ከዚሁ ጋር አብሮ የተነሳው ለምክር ቤቱ ያለ ንቀት ነው፣ ለህዝብ ያለ ንቀት ነው፣ እነዚህን የመሳሰሉ ጉዳዮች ይህን ነገር በአንድ ቁንጽል ነገር ባጋጠሙ አንዳንድ ትናንሽ
እንከኖች የጠቅላይ ሚኒስትሩን አጠቃላይ ስብናና ማንነት ጋር አያይዘን መፈረጅ ትክክል አይመስለኝም። ስለት እንኳን ካለ ስተቶን መታረም ያለበትን አቅጣጫ ነው ማስቀመጥ ያለብን። ከዛ ውጪ ግን በዚህ ምክር ቤት ፊትና በኢትዮጵያ ሕዝብ ፊት ህገ መንግስትን ተቀብሎ ቃለማላ የፈጸሙት የፌዴራል ጠቅላይ ሚኒስትር ለመንግስትና ለህዝብ ንቀት አላቸው ብሎ ማለት በጣም ተገቢነት ያለው አይደለም። ስለዚህ ሊስተካከል ይገባል። ሂስ መስጠት ይቻላል። የመንግስት ኃላፊዎች ያላስተካከሉት ነገር ካለ እንዲስተካከል አስተያየት መስጠት ተገቢነት ሊኖረው ይችላል። ንቀትና ህገ መንግስታዊ የሚለው አባባል ግን የሚመጥናቸው ስለ አይደለም መስተካከል ይኖርበታል የሚለውን ሐሳብ ለማስቀመጥ ሞክራለሁ። ሁለተኛ ካቶ መላኩ አለበር ጋር የተነሳውን ጉዳይ በተነሰ ክቡር ጠቅላይ ሚኒስትሩም ሆነ በእኛ ደረጃ በትግራይ ክልል የሚሄድ መንገድን ለመዝጋት ግልጽ የሆነ አቅጣጫ ሰጥቶ ትዕዛዝ ሰጥቷል። ይሄንን ህዝብን በዚህ ደረጃ ደርሷል የሚል በቂ መረጃ እዚህ ቦታ የቀረበ ነገር የለም። በሹመቱ ወቅትም ይሄን ቀርቦ የታየ ነገር የለም። ይሄ በመሆኑ ምክንያት በክልል ላይ በሰጡት የስራ ኃላፊነትም አሁን ካለው ሁኔታ ለዚህ ስራ ይመጥናሉ ተብሎ ከዚህ ቀደምም ፌደራል ላይ ስራ ይሰሩ ስለነበረ ወደዚህ ቦታ ታጭቶ የመጡበት ሁኔታ ነው ያለው። ምናልባትም ሚኒስትሩ ወደዚህ ቦታ መጥተው መሾማቸው እዛ አካባቢ ያለውን በህዝቦች መካከል ያለው ግንኙነት በሀገራዊ መንፈስ በላቀ መንገድ ተመልክቶ ችግሩን እንዲፈቱ እንዲያግዙ የበለጠ እድል ሊሰጣቸው ይችላል ብዬ ነው የማምነው። ስለዚህ እዛ አካባቢ የተነሱ አንዳንድ ችግሮች ቢኖሩ እዚህ በፌደራል ደረጃ በሀገር ኃላፊነት ላይ ሆነው ያንን ለማረም እድል እንደሚሰጣቸው መገንዘብ ያስፈልጋል የሚል ነገር ነው ያለኝ። በአቃቢ ህግ ደረጃ ተጠርጥረው ወንጀለኛ ናቸው የቀረበባቸው ነገር አለ የሚለው ነገር በእኛ በኩል በዚህ ደረጃ በእሳቸው ላይ የቀረበ ክስ የምናውቀው ነገር የለም። ነገር ግን እንደ ማንኛውም ሰው በሀገር ደረጃ ላይ ኃላፊነት የተሰጠው ሰው የተወካዮች ምክር ቤትን ጨምሮ ሚኒስትሮችን ጨምሮ ወንጀለኛ ሆኖ ከተገኙ ጊዜና በተጠረጠሩ ጊዜ በአግባቡ የሚቀርብ ካለ ሊታይ ይችላል። ከዛ ውጭ ግን ጠቅላይ ሚኒስትሩ ለስራቸው ይመጥናል ትክክለኛ ሰው ነው ብሎ ያቀረባቸውን ሰዎች ሰው ናቸው በዚህ መልክ መታየት ይገባል። እንዲያውም አሁኑ የመጡበት ሁኔታ ህዝቦችን ለማቀራረብ የበለጠ ድል ይፈጥርላቸዋል ብዬ ማስቀመጥ እፈልጋለሁ። በሶስተኛ ደረጃ ክብርት የወይዘሮ ፈትለወርቅን በተመለከተ የተነሳው ሀሳብ አንዳንድ የምክር ቤት አባላት አንስተውታል። የመጀመሪያው ነገር ከጠቅላይ ሚኒስትሩ ሙሉ ስልጣን ጋር መታየት አለበት። ጠቅላይ ሚኒስትሩ ለስራቸው ሲባል ገምግመውም ከስራ ቦታቸውም ሊያሸጋሽጉ ሙሉ ስልጣን አላቸው። የሚጠበቅባቸው የካቢኔ ምክር ቤት አባላት ከሆኑ እነዚህን ምክር ቤት አቅርቦ ማስጸደቅ ብቻ ነው የሚጠበቅባቸው። ለጠቅላይ ሚኒስትሩ ህገ መንግስቱ ሙሉ ስልጣን ከፍተኛ የማስፈጸም ስራንና የሚኒስትሮች ምክር ቤትን የመሰብሰብ ስልጣን ሰጥቷቸዋል። ስለዚህ ስራቸው ሊያሰራ የሚችል ውጤታማ ሊያደርግ የሚችል የገቡበትን አላማና ስትራቴጂ ፖሊሲ ለኢትዮጵያ ህዝብ ማስፈጸም የሚያስችላቸውን የሚኒስትሮች አደረጃጀትና አሰላለፍ በየጊዜው ማቅረብ ሙሉ ስልጣን ስላላቸው በዛ መልክ መታየት ይገባል የሚል ነገር ነው ያለኝ። አልተገመገሙም ለሚለው ጉዳይ በተለምዶ ሚኒስትሮች ተገምግመው ይነሳሉ፣ ሳይገመገሙም በተለያየ አቅጣጫ ተነስቶ ወደ ተለያየ አቅጣጫ ሊሄዱ ይችላሉ። አሁን ባለው ሁኔታ ግን ጉዳዩ የተሻለ አደረጃጀት የተሻለ ህዝባዊ ስራ ለመስራት ሚኒስትሩ ጠቅላይ ሚኒስትሩ የሚያምኑበትን ሰው ነው ያቀረቡት የሚል ነገር ነው ያለን። እኛ በፌስቡክ የተሰራጨውን ጉዳይ አንስተን እዚህ የብቃት የሌሎች ጉዳይ ብለን ልንከራከር የምንችልበት ምክንያት ያለ አይመስለኝም። ስለዚህ በዚህ አቅጣጫ ቢታይ የሚል ነገር ነው ያለን። በመጨረሻ ከፖለቲካ አንጻር የሚነሱ ጉዳዮች የፓርቲ ሹመት የፓርቲ ጉዳይ የምናነሳቸው ጉዳዮችን በተመለከተ አሁን አሰላለፋችን በተወሰነ ደረጃ የተለያየ መንገድ እየተፈጠረ ያለበት ሁኔታ ነው ያለው። ነገር ግን በሂደት መታየት የሚገባቸው ጉዳዮች ካሉ ይህን በፓርቲ ሌብል በፓርቲ አቅጣጫ በመንግስት ደረጃ
ማየት የሚገባው አካል ይሄንን እንዲያይ እድል መፍጠር ያስፈልጋል የሚል ነገር ነው ያለኝ። ስለዚህ አሁን ይሄን ያለው አሁን የመጡት አካል ዞሮ ዞሮ ህዝብን ሀገርን የሚወክሉ ከየትኛውም አካባቢ ትግራይንም ህዝብ የአማራንም ህዝብ አካባቢ የህዝብን ሁኔታ ግምት ውስጥ ያስገቡ አመራሮች ስለሆኑ ከዛ በተጨማሪም ሲቪያቸው እንደሚያሳየው ብቃት ያላቸው አመራሮች ስለሆኑ በዛ ደረጃ ተረድተን ብንቀበል የተሻለ ይሆናል የሚል አስተያየት ለመስጠት ነው። በጣም አመሰግናለሁ። አመሰግናለሁ። ወደ ድምጽ ነው የሚሄደው። ግን የተከበሩ ምናልባት እዚህ ለሚዲያውም ቢሆን ሚስ አንደርስታንዲንግ ስላለ እሱ የተከበሩ አቶ መላኩ በወንጀል ተጠርጥረዋል ወይ? በአቃቢ ህግ አይደለም፣ ወንጀለኞች ያሉበት ክልል ወንጀለኞችን አላቀረቡም በሚል ነው የቀረበ እንጂ እሳቸው ወንጀለኛ ናቸው በሚል አይደለም። በዛ መንገድ ለሁሉም ግልጽ እንዲሆን ለማለት ነው። ከዚህ በኋላ ወደ ድምጽ ነው የሚሄደው። ስለዚህ የቀረበው በክቡር ጠቅላይ ሚኒስትሩ የቀረበ የሚኒስትሮች የሹመት ጥያቄ ወደ ማጽደቅ ነው የምንሄደው። በዚህም መሰረት የሚኒስትሮችን ሹመት ለማጽደቅ የቀረበ የውሳኔ ሀሳብ ውሳኔ ቁጥር 3/2012 ሆኖ እንዲጸድቅ የምትደግፉ እሺ አውርዱ። የምትቃወሙ ቁጠሩልኝ። ድምጽ የማሰጡ እሺ የሚኒስትሮችን ሹመት ለማጽደቅ የቀረበ የውሳኔ ሀሳብ ውሳኔ ቁጥር 3/2012 ሆኖ በ17 ተቃውሞ ያለምንም ድምጽ ተአቅቦ በአብላጫ ድምጽ ጸድቋል። በመቀጠል ተሿሚዎች ወደ መድረክ በመምጣት በምክር ቤቱ ያሰራርና ያባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 11 መሰረት ቃለ መሐላ እንዲፈጽሙ እጠይቃለሁ። እንዲሁም ክብርት ወይዘሮ ማዛ አሸናፊ የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ቃለ መሐላውን እንዲያስፈጽሙ ወደ መድረክ እንዲመጡ ጠይቃለሁ።